በል አሽ በለ እንዴ ሰላም ሰላም ነው እንዴ ነው አይ ያነበብክ ነው አዎ ጥናት እንዴ ነው ጥናት አሪፍ ነው ትምህርት ሁሉ ሰላም ሁሉ መልካም እንግዲህ ያው ትላንት ከጀመርንበት እንቀጥላለን ዛሬ እሺ ከትላንት ከጀመርንበት ቀጥለን ነው እናነበው እሺ እና ዛሬ የምናጠናው ስለ አቴንሽን ነው እሺ አቴንሽን ማለት ለምሳሌ አንድ ተማሪ መጽሐፍ እያነበበ አንድ አይ ጥልፍ ስትል ምን ይሆናል አቴንሽኑ ይሰረቃል ኦኬ ያ ተማሪ ድጋሚ መጽሐፍ እያነበበ ያቺ አይ ድጋሚ እልፍ ስትል ምን ይሆናል አቴንሽኑ ይሰረቃል እና ገብቷል አዎ ገብቶኛል በደንብ ገብቷል አዎ አቴንሽን ማለት ምን ማለት ነው ተመላላሽ አይጥ ማለት ነው ተመላላሽ አይጥ በጣም ይገባሃል ለኔ